ዜጎቻችን በብዛት ቀይ ባህርን አቋርጠው ወደዚህ ሀገር የመጡበት ሁኔታ ነበር። እዚህ ሀገርም የነበሩ በተለያየ በሐጅም ይሁን በኡምራም ይሁን በዚያራም ይሁን እንደገና ወይንም ደግሞ ለስራም ይሁን መጥተው በተለያዩ ጉዳዮች ይቃማቸው ተቃጥላለ እና ህጋዊ ሆኖ መጥተው ህጋዊ ያልሆኑ ማህት አሉ። ብዙዎቹ እስር ቤት ነበሩ። በዛን ወቅት በሳምንት 1000 ሰው 3 ፍላይት እንወስድ ነበረ። ግን እስር ቤቱ የሞላ ስለመጣ እስር ቤቱ ሁኔታም በጣም አስቸጋሪ ስለነበረ የሳውዲ አረቢያ መንግስትም ትልቅ ጫና ያደረገ ስለነበረ መጨረሻ ያ ነገር ተንከባሎ የሁለቱን አገር የዲፕሎማቲክ ግንኙነት በማይጎዳ መልኩ ልባት ማግኘት ስላለበት በክቡር ጠቅላይ ሚኒስትራችን ከአልጋ ወራሹ ጋር ባደረጉት ግንኙነት ኢትዮጵያን ዜጎች በሁለት በሶስት ሳምንት ውስጥ በቀን 8 ፍላይት ወደ 2600 ሰው እና በሶስት ሳምንት ውስጥ 42000 ወደ 42000 የሚደርስ ሰው አጓጉዘናል ማለት ነው። ይሄ በጅዳና በሪያድ መካከል ማለት ነው። በቀን 8 ፍላይት ስናረግ 6 ፍላይት ከጅዳ ነው ያረግነው፣ 2 ፍላይት ከሪያድ። ምክንያቱም አብዛኞቹ እስር ቤቶች ያሉት ጅዳ አካባቢ ነው፣ መግቢያ ነው ፖርት ሲቲ። ጅዛንም ለመካም ለዛ ቅርበት ስላላቸው እዛ ብዙ እስረኛ ስላለ ብዙ ማንሳት ያለብን ከዛ ነው። እዚህ ወደ 10000 ነበረን። ስለዚህ ካልኩሌት አረግና ከዛ 6 ከዚህ 2 ፍላይት በየቀኑ ስናረግ 40000ን እንሞላለን በሚል ነው የሰራ ነው የተቀላጠፈ ነው። ታርጌቱን የመታ ነው። 40000 ታርጌት ቢኖረንም ወደ 42000 ነው መጨረሻ ላይ። በተለይ ሴቶች አዛውንቶችና ህጻናቶች ስለነበሩ እነሱንም በጨመረን ለማጓጓዝ ችለናል። አሁንም በቀጣይነት ከዛ ወዲህ ማፈሳ ስለነበረ እስር ቤት ያሉ አሉ። አሁንም ምዝገባውን ጀምረናል። በርካታ የቅድመ ዝግጅት ስራዎች ነበሩ። እንዲሁ የስራዎቹ ፍልሰት ብዙ ዝግጅት የሚፈልግ ከመሆኑ አንጻር ቅድሚያ ከሳውዲ ወገን የፖለቲካ ምክክር ያስፈልግ ነበር። የጋራ ኮሚቴም ከኛ ጋር የተቀናጀ ማቋቋም ያስፈልግ ነበር። የጋራ ኮሚቴ ብቻ ሳይሆን የዲሴፓሴና ሰነድ የማጣራት ስራ ለማከናወን ዜግነትም ኢትዮጵያዊ ናቸው አይደለም የሚለውንም የማጣራት የታመሙ ሴቶችና ህጻናት፣ አረጋውያን እነዚህንም ቅድሚያ ከመስጠት አንጻር ከቦታ ዝግጅት ጀምሮ በረራ ከማዘጋጀት ጀምሮ እንደሚታወቀው ዓለምን ካጠቀው ወረርሽኝ አኳያ ወደ ቤተሰብ ከመቀላቀላቸው በፊት አገር ከመሄዳቸው በፊት የኮቪድ ምርመራ መደረግ ስላለበት እነዚህ ሁኔታዎችን የቅድመ ስራዎች ተሰርተዋል። እዚህ ዘመቻ ላይ ዜጎቹን ከእስር ቤት ወደ ሀገር መመለስ አጠቃላይ እንደ ኢሚግሬሽን ዶክመንቱን ማዘጋጀት ነው። ጉዞ ሰነዱን ለዜጎቹ ማዘጋጀት ነው። እነዚህ ጉዞ ሰነድ ተዘጋጅቶ ለዘመቻ የተለያዩ ስምሪቶች ላይ የተሳተፉ እድላ አድርገናል። የሰው ኃይል አደረጃጀትም ይህን ስራ የሚሰራው የሰው ኃይል አደረጃጀትም ወሳኝ ስለሆነ ቅድም ከጠቀስኳቸው በተጨማሪ የኤምባሲ ሰራተኞች ሙሉ በሙሉ የመጣው ዴሌጌሽን ኮሚኒቲ አደረጃጀት በተለይ የኢትዮጵያ ኮሚኒቲ የኢትዮጵያ ኮሚኒቲ ትምህርት ቤትን ጨምሮ በተለያየ መልኩ በማደራጀት ነው ይሄ ስራ የተሰራው። በጣም ውጤታማ ስራ ነበረ። ባለፈው መንግስታችን በፈቀደው ፍቃድ መሰረት ወደ ሀገር የሚመለሱበትን ዘመቻ በኤምባሲ ጥሪ ለኛ ተደርጎ በዛ ጥሪ ላይ ጥሪውን ተቀብለን የሚያስፈልገንን ወይም ደግሞ ከኛ የሚጠበቀውን ስናበረከት ነበር። እሱም ምንድነው ለዜጎች አስፈላጊ የሆኑትን የመጓጓዣ ዶክመንቶች ሊሲፓሴ ጀምሮ ለሀገር እንዲበቁ የሚያስፈልጉት
ከኤምባሲ ጋር አንድ ላይ ሆነን ስንሰራ ቆይተናል። ከሱም በመቀጠል እንደ ኮሚኒቲ እርዳታዎችንም እዛ ውስጥ ያሉት ህጻናቶች እናቶች የሚያስፈልጋቸውን ቁሳቁሶች ሁሉንም እንኳን ማዳረስ እንኳን ወይ ደግሞ ሁሉንም የሚያስፈልገውን ነገር መስጠት እንኳን ባንችል ወተትና ፋዛ እንዲሁም የንጽህና መጠበቂያ ለሴቶች ስናድል የከረም ነው ማለት ነው። ጠዋት ወተን ወደ 3 ሰዓት በእኛ አቆጣጠር የገባን እስከ 4 ሰዓት የሚገባበት ታይምም አለ እና ለዜጎቻችን መርዳት ዜጋ መቆም አለብን ብለን ነው። እኛ ካልሰራን ለነሱ ካልረዳን ማን ይረዳው? ሰው ስለሌለ ላዝም መስራት አለብን ብለን ዜጎቻችን ጥለን ብዙ እናቶች ሴቶች መምህራኖች እየሰሩት ነው ያሉት። በጣም የሚኮራ በጣም መምህራታት ያለበት ስራ እየሰራ ነው ያለው። ኤምባሲያችንም የሪያድ ህዝብም በጣም በጣም እየሰሩ ነው በሁሉ ነገር ማለት ነው። በለስፓሲም በእርዳታም በተለያየ ነገር ላይ እየተሳተፈ ህዝቡ በጣም በደንብ እየሰራ ነው። በሳውዲ አረቢያ ላይ የሚኖሩ ዜጎቻችንን ለማስመለስ ከተደረገው እንቅስቃሴ አንጻር የመንግስታችንን ተልእኮ ተግባራዊ ለማድረግና እንዲሁም ኤምባሲያችን የዜጎችን ለማስመለስ ካደረገው አንጻር በትምህርት ቤት በተደረገልን ጥሪ መሰረት የትምህርት ቤቱ ማህበረሰብ በተለይም መምህራኖችና ሌሎች የትምህርት ቤቱ ሰራተኞች በጋራ ሁነን የተሰጠንን ተልእኮ ለመፈጸም ዜጎቻችን ወደ ሀገራችን ለመመለስ ለሚደረገው እንቅስቃሴ ርብርብ አድርገን ነበር። በዚህ እንቅስቃሴ ውስጥ እንግዲህ የተሰጠን በዜጎቻችን ባሉበት በተለያዩ እስር ቤቶች ብንሄድም ኤምባሲው ካደረገው ዝግጅት አንጻርና እኛም በእለቱ ከምናደርገው ምዝገባ ሁኔታ አንጻር ስናይ በተቀናጀ መልኩ በተቻለ በአጭር ጊዜ ውስጥ መንግስት ካቀደው እቅድ አንጻር ወደ 41 ሺህ በላይ የሆኑ ዜጎችን ለማስመለስ ጥረናል። ዜጎቹ ሁኔታ ኤምባሲውንም ሌላውንም ኮሚኒቲ የተሳተፈውን በሙሉ ስራውን ራሱ ሰጥቶ እንዲሰራ አድርጎ በጣም አመርቂ ስራ በተወሰነ ጊዜ ውስጥ ያን ያህል ዜጋ ማስገባት ትልቅ ስራ ነበር። በጣም ደስተኞች ነበር። ያንን ስራ በመስራታችን ዜጋን የማገልገል ያህል ደስ የሚል ነገር የለም። የተቀናጀ ስራው ነበረ። የሁሉንም ተሳትፎ ያረጋገጠ ስራ ነበረ። እንደ ሀገርም ደግሞ ውጤታማ ስራ ነበረ። ዜጎችም ትልቅ እርካታ የታየበት ሁኔታ መሆኑን በእኛ ግምገማ አይተናል። እንደሚታወቀው እዚያ አካባቢ ያው ህብረተሰቡ በተለያየ መልኩ ተደራጅቶ ይገኛል። በዛው አደረጃጀት ውስጥም ብዙ እርዳታዎችን ስናገኝ ነበር። ኦልሞስት በገንዘብ ብንተመን እስካሁን ወደ 70,000 ሪያል የሚያክል እርዳታ በመሰብሰብ በተለያየ ጊዜ ለእስር ቤቶቹ ገብቷል። ያው የሚገባው እርዳታ ሙሉ አይደለም፣ ምክንያቱም ያሉት ህጻናቶች ቁጥራቸው በጣም የበዛ ስለሆነ ሁሉንም ይዳረስ አልነበረም። ከዚህ ስነ በምናደርገው ሁኔታ ባለፈው ማክሰኞ ነዲም አካባቢ ያለውን እስር ቤት ወደ 640 ምናምን ያሉትን ህጻናቶችን ለእያንዳንዳቸው ወተትና ፋዛ እንዲደርሳቸው ተደርጓል። ያም በጣም የሚያኮራንና በጣም የተደሰትንበት ሁኔታ ነበር። ያንን ደግሞ ለማሳካት በጣም ብዙ ስራዎች ናቸው ሲሰሩ የነበረው። በዚሁ አጋጣሚ እዛ ጉዳይ ላይ የተሳተፉት ብራቸውንም የለገሱ ይህንን ጉዳይ ሲያስተባብሩ የነበሩት አካላቶችን ሁሉ ከልብ የመነጨ በኮሚኒቲ ሊቀመንበር ስም ወይም በኢትዮጵያ ኮሚኒቲ ማህበር ስም ላመሰግናቸው እወዳለሁ። በእርዳታ በኩል ማሻአላ በጣም ደስ ይላል። ሁለት መኪና በላይ ጭነናል ዛሬ ጠዋት ማለት ነው። ዜጎቻችን ልናደርስ ወደዛ ከነሱ ጋር እየሄድኩኝ ያለሁት አሁን ራሱ ማለት ነው። አሁንም ዜጎቻችን ወደ ሀገራቸው የሚመለሱበትን ሁኔታ በተቀላጠፈው ሁኔታ እዚህ የቆንስላ ሰርቪስ የኢሚግሬሽን ሰርቪስ በመስጠት ሊሴ ፓሴ በመስጠት ወረቀቶችን ሰነዶችን በማዘጋጀት እንግዲህ ትልቁ የኛ ስራ ይሄ ነው። ከሳውዲ አረቢያ መንግስት ጋር እስር ቤት ሄደን ዜጎቻችን በመመዝገብ ከየት እንደመጡ እድሜያቸው፣ ጾታቸው የሚያስፈልገውን ዳታ ሁሉ አድርገን ነው እንግዲህ የምንልከው ማለት ነው። እና የሚቀጥለው ፌዝ እሱ ይሆናል። ዜጋን በማገልገል ዙሪያ 24/7 ዝግጁ ነው። 24 እና ሳምንቱ ሙሉ ይሰራ ደስተኞች ነን። ለምን የሰው ልጅ ማህበረሰቡን ወይ ደግሞ የራሱን ዜጋ አገልግሎ ያ ሰው ሲደሰት ሲያይ
ከመታገኘው ደስታ በላይ ሌላ ምንም አያስፈልግም። ያገር ከአሰሪ ስትጠፋ አሰሪ ወዲያው ነው የሚያስመዘግበው ማለት ነው ለፖሊስ እና ፊንገርፕሪንት አለ መውጣት አትችልም። እና እየሲወጡ የሁሉ ውዝፍ የሚከፈል ከሆነ እንደገና ደግሞ እዚህ ሀገር አለ ህጋዊ ለምን እንደቆየው የሚባለው ኤግዚት ቪዛ ስለሚያሸግር አዋጅ ጠይቀን ንጉሱ ምረስ ሰጥቷል። እና አሁን ይሄን የተሰጠውን ምረስ ስራ ላይ ለማዋል ሰው እዚህ ኤምባሲ ወይንም ደግሞ ኢትዮጵያን ኮሚኒቲ ትምህርት ቤት ወይንም ሌላ ቦታ 3-4 የምዝገባ ቦታ ያሰምን ነው። ዜጎች የምረት አዋጁን ተጠቅሞ ለመሄድ ንብረታቸው መሸጥ አለባቸው ገንዘባቸው መሰብሰብ አለባቸው የሚያስፈልጋቸው ቁሳቁስ ማዘጋጀት ቲኬት ማዘጋጀት አለባቸው የልጆች ትምህርት ቤት ሰነድ የትምህርት ሰነድ ኦቲንቲኬት ማድረግ አለባቸው እነዚህ ነገሮች ስለሚፈልጉ ትክክለኛ እንቅስቃሴ ሂደት ውስጥ ሆኖ ነው እነ ማከናወን የሚችሉትን እስር ቤቶችንም ጭምር በአምባሳደሮች ደረጃ ጉብኝት ያደረገን ችግሮች እየፈተን መሆኑ በጉዳይ ፈጻሚ ደረጃ ብቻ እንዳይደለ በዚህ አጋጣሚ ለማሳሰብ እፈልጋለሁ። ከዚህ በፊት እንደ አይነት ሐምላ በሚደረገበት ሰዓት እንደሚታወቀው የተለያየ ችግር የገጠማቸው ትኬት የሌላቸው ህመም ላይ ያሉ ዜጎችን ህብረተሰቡ በመርዳት ወደ ሀገር መመለሱ የሚታወስ ነውና አሁንም እንደዛ አይነት እገዛ ይሄንን ዜጋ ወይ ደሞ ወደ ሀገር ሊገባ የሚፈልገውን ዜጋ ሊያጋጥመን ስለሚችል ህብረተሰቡ ከዚህው እንዲዘጋጅበትና ለዚህም እንቅስቃሴ እንዲያደርግ እንዲያስብበት ስል ትሬን አቀርባለሁ። ሊነሱ የሚችሉ ዜጎችን በምን መልኩ እስከሚነሱ ማቆየት እንደሚያስፈልግና መነሳት ወደ ሀገር ቤት እንዲገቡ በቀጣይ የሚሰሩ ስራዎች ሲያስፈልጉ እንዴት መስራት እንደሚገባ ትኩረት ሰጥተን የምንሄድበት ነው የሚሆነው ወደፊት አቅጣጫችን። ከዚህ አኳያ ማህበረሰቡ ድጋፍ አሁንም ወሳኝ መሆኑ ሪያድ በተሰብ መጀመሪያው ማለት እንደመኮር የኢትዮጵያ ኤምባሲ ሪያድ የገነባሰው እነዚህ ሰዎች እስክሸኙ እስክሄዱ ድረስ والله ለሚገባቸው አይቸገሩም እንችላለን ኦኬ እንችላለን ብሎ ሰው ከተነሳ በደም ይማድረግ ብዙ ነገር ማድረግ እንችላለን ወንቶቻችን ወንድሞቻችን ጽዋን ህፃናቶቻችን እንድስክሸኙ ድረስ ማለት ነው። ዜጎቻችን ላይ የሚደርሰው ወከባ እስር ቤት ያለው ጉዳይ ኢንቫይሮንመንቱ ሃርሽ በመሆኑ ሴቶችና ልጆች ላይ የሚደርሰው እንትን በጣም ልቤን ሰብራል እንቅልፍም ይነሳኛል። ግን ያው በሰው አገር ህግ በሰው አገር እጅ ያለ ነገር ዲፕሎማቲክ በሆነ መልኩ ነው የምትፈታው የቻለውን ያረግም ነው ማለት ነው። ብዙ ጉዳ አስፈጻሚዎቻችን እስር ቤት ነው የሚውሉት ፖሊስ ጣቢያ ነው የሚውሉት ሆስፒታሎች ነው የሚውሉት ኮርት ነው የሚውሉት የሞት ፍርድ ተበረደባቸው አሉ። እና ብዙ ስራ ነው የምንሰራው። በእስር ቤት ቆይታቸው ስለሚያጋጥማቸው የተለያዩ የአልባሳት የምግብ እና የተለያዩ ድጋፎች የህክምና ድጋፎችም የኮሚኒቲ ድጋፍ በተከታታይነት የሚፈልግ በመሆኑ ኮሚኒቲያችን ሲሰጥ የነበረውን ድጋፍ መቀጠል እንዳለበትና ለዚህም ሳይታክት በጠንካራ አቋም ላይ ጸንቶ እንዲቆይ ጥሬን ለማስተላለፍ ፈልጋለሁ። በመጨረሻ ማስተላለፍ የምንችለው በተለይ ዜጎቻችን በማይሆን ፕሮፓጋንዳና በማይሆን በቅጀት ዓለም ባለ ነገር ተሳስተው ከህገወጥ የሆነ የስደት ጉዞ ራሳቸውን ቢጠብቁ ህጋዊም የሆኑት ደግሞ ራሳቸውን አደራጅተው በአገራቸው ላይ ቢገቡ የተሻለ ነገር ሊሰሩ እንደሚችሉ አስበው በአጭር ጊዜ ውስጥ ወደ አገር የሚገቡበት ነገር ቢመቻች ዜጋችን አገሩ ላይ ሰርቶ ሊያልፍለት እንደሚችል ነው የሚታየኝና አገር ላይ መጣሩ ይሻላል ሰው አገር የሰው ነው የሚል መልእክት ነው ያለኝ። ኮሚኒቲውን ማጠናከር ነው። ሳውዲ አረቢያ ኮሚኒቲ በጣም ጠንካራ ኮሚኒቲ ነው። ታሪክ ያለው ኮሚኒቲ ነው። ለብዙ ጊዜ ያገሩ ኤምባሲ ያገሩ አምባሳደር ያገሩ ተወካይ በመሆን ብዙ አድቮኬሲ እየሰሩ ነው። ከዚህም ወደ ሀገራችን የሚላከው ሪሚተንስ ብዙ ነው። እዚህ ሀገር ያሉ ሰዎች ብዙ ሰው ነው የሚደግፉትና እሱ ማጠናከር ያስፈልጋል። ኮሚኒቲው ጠንካራ ነው። እና እሱን ዳስፖራ ክፍላችን እሱን እንዲያጠናክር እንሰራለን። ያው ባልኩ በእነዚህ በቴክኒካል ጉዳዮች በጣም
ስለተወጠረን ይሄን ፕራዮሪቲ አርገን እየሰራ የነበረው እና የኮሚኒቲው አንዱም የኛን ትኩረት የሚስብ ጉዳይ ነው። በተቃላይ እየሰራን ያለነው ይሄ ነው።